ከናንተ ቤት ጉዝ ዛሬ ሶስታችሁ ንጻና መተውጡት አሜን አንድ ሁለተኛ ሃና ሶስተኛ ቤት ጉዝ የምትሰቃየው ሙሉ ሙሉ ባለቤት እናት እሷም ተፈውሳለች አሜን ከተላ እጃዳነኔ ቸሩ ጌታችን ይመስገን አዳማ ሆነን አፋር ይፈውሳል ለአፋር ሰላም ሆኗል አሜን ሰላም ሆኗል አሜን አሁን ትልቁ ስጋት ማነው ልጆች ስራ መጀመርም አይደለም እኔ በተለይ ማነው ሙሉ በጣም የምትጨነቀው ጭንቀት በጌታ መበስታየው ማነው ቀን ማታሷ የምትጨነቀው ማነው ሁላችሁ በጌታ ናችሁ ግን አንደኛው ልጅ እንቢ ብሎ ከጌታ ቤት ወጥቶ ያለው ልጅ አለና ጌታ እንዲ ብሎኛል በቅርብ ጊዜ ውስጥ አበቡከር አበቡከር እ ነው ልጄ ነው ልጄ ነው አይደለም ልጄ ነው እ በጌታ አይደለም በጌታ አይደለም እ ልጅ ይመጣል ይቀባል ነብይ ነው የሚሆነው አሜን ክብር ለኢየሱስ አለልታ ጭብጨባ ከዚህ በላይ የዛሬ ቀኑ ደስ ይላል ለና መስገን መጥናል ከተላ እጃዳነኝ ቸሩ ጌታችን ይመስገን ቃሉን ያላወቁ ምን ሰበሰባቸው እጣ እንደወጣለት ለገለው ደስታቸው ቃሉ በማኩረምረም ዘመን የሚሉት ምስጋና እንዲ የሚያዘምር ምንስ ተገኘን አሉ አሁንም ጌታ ያሳየኛል አቦክር ይመጣል ስተያከላል አሜን ደሞ አሴት ልጅ ማና በትልቅ ችግር ውስጥ በትዳር ምገን በጭንቅ ውስጥ ያለችው ልጅ ያለች አይደለም አለች አንድ ቀን አውጥቻለሁ ይሄ ትዳራቸው አይፈርስም አሜን